ሃይ ሰላም እንዴት ናችሁ? ውድ የሚቴሮማን ቤተሰብ ሆናችሁ እንኳን ደህና መጣችሁ። ዛሬ ደግሞ በሌላ ስራ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰቡን ሁላችሁ ሰብስክራይብ ካደረጋችሁ በኋላ የደውላ ምልክት ኦል የምትለዋን ተጫኑ። አዳዲስ ስራ ሰራ ወደ እናንተ ኖቲፊኬሽን እንዲደርሳችሁ። ዛሬ እንግዲህ በምስሉ ላይ እንደምታዩት ቆንጆ የአትክልት የቀይ ስርና የጥቅል ጎመን አሰራር ይዤላችሁ ነው የመጣሁት። ተወዱታላችሁ። እንግዲህ ሽምብራሳውን ከዚህ በፊት ስለሰራሁት ዛሬ አልሰራም። ሁለቱም ብቻ ነው ጥቅል ጎመንና የቀይ ስሩን ነው ማሳያችሁ። አብራችሁኝ ቆዩ። እሺ ተመልካቾቼ፣ እንግዲህ በመጀመሪያ ደረጃ የምሰራው ጥቅል ጎመኑን ነው። የሚያስፈልገን ነገር ያው ጥቅል ጎመን ነው። እዚህ ጋር የተነጠረ ዘይት አለኝ፣ ነጭ ሽንኩርት፣ ዝንጅብል እና ቲማቲም አለኝ። እዚህ ጋር ደግሞ መከለሻና እንትን አድርጌ ጨው አቅርቤ ያለሁኝ። ቲማቲም እርድ እዚህ ጋር አዘጋጅቻለሁኝ። እንደፈለጋችሁ ቲማቲም ደግሞ ቶሜቶ ፔስት መጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። ግን በጣም ቆንጆ ነው፣ ያጣፍጠዋል። ሽንኩርት፣ ቀይ ሽንኩርት አዘጋጅቻለሁ። መጀመሪያ እንግዲህ ሽንኩርቱን እልጣለሁኝ ማለት ነው። እሺ እንደምታዩት ሽንኩርቱን ሽምሪ አርጌ በስሱ ነው የቆራረጥኩት። እንግዲህ ያው ለአትክልት ሲሆን እና ለጥብስ ሲሆን እንደዚህ አድርገን ነው አይደለም እንከትፈው። እኔም እንደዛ አድርጌ ነው የከተፍኩት። እንደምታዩት እንግዲህ የትኛውንም ሽንኩርት መጠቀም ትችላላችሁ፣ ያው እንደ ፍላጎታችሁ። ኢንስታንት ፓቴ ውስጥ አደርጋለሁ ሽንኩርቱን። አሁን ደግሞ ቲማቲሙን ድቅቅ አድርጌ እከትፋለሁኝ። እንግዲህ እንደነገርኳችሁ እንትኑን ቲማቲም ድልህ መጠቀም ትችላላችሁ፣ ቲማቲም ፔስት። እኔ ፍሬሽ ቶሜቶ ነው የምጠቀመው። አንዳንድ ጊዜ ቶሜቶ ፔስቱንም እጠቀማለሁኝ። ግን በጣም ቆንጆ ነው፣ በጣም የሚያጣፍጠው ከእርዱ ጋር ሲቀላቀል። አንደኛ ከለሩም ያምራል። እሺ አሁን እንግዲህ ሁሉንም አዘጋጅቻለሁ። የሚከታተፈውን ነጭ ሽንኩርቱንም፣ ቀይ ሽንኩርቱንም፣ ቲማቲሙንም፣ ዝንጅብሉንም አሁን ኢንስታንት ፓቱን ኦን አድርጋለሁ። ሳቴ ላይ ነው የማደርገው። እንግዲህ ሳቴ ላይ ስናደርገው እጃችን ማረፍ የለበትም። ያው ቼክ ማድረግ አለብን እንትን ከስር እንዳይዝብን። እስከዛ ያው አጠገቤን ያደረኩት ጥቅል ጎመኑን ከትፋለሁ ማለት ነው። ጥቅል ጎመኑን እንግዲህ የምከትፈው ደቀቅ አድርጌ ነው። እኔ እንደዛ ነው የምከትፈው። እናንተ ደግሞ እንደሚመቻችሁ እንግዲህ መሀል ለመሀል አርጌ ነው መጀመሪያ የምቆርጠው። ከመሀል ያለው ጠንካራው ፓርት ለማውጣት እንደዚህ ስለሚመቸኝ እንደዛ አርጌ መሀል ለመሀል ላይ ነው የምከትፈው። አንዳንድ ጊዜ ሙሉ ተከትፎ ያው መሀል ላይ ያወጡታል ማለት ነው። ግን እኔ እንደዚህ ስለሚመቸኝ መጀመሪያ ሁለቱን ከፍዬ ከዛ በኋላ አድቅቄ ከትፈዋለሁ ማለት ነው። እንደምታዩት አሁን ቲማቲሙን አስቀድሜ ጨምራለሁ ከሌላው በፊት ከሽንኩርቱ ጋር። በቲማቲሙ ውሃ ሽንኩርቱ እንዲበስል ስለፈለግኩኝ እዛ ላይ መጀመሪያ ጨምሬያለሁኝ። ከዛ ጥቅል ጎመኔን ድቅቅ አርጌ ነው የምከትፈው። እንደነገርኳችሁ ጥቅል ጎመኑን እከትፋለሁ። አሁን ከትፌ ጨርሼ እንግዲህ አሁን ወደ ድስቱ ተመልሻለሁ። አሁን እዚህ ጋር የተነጠረ ቂቤ አለኝ። ብዙ አይደለም ማድረገው፣ በጣም ትንሽ ነው የማደርገው። 2 ወይ 3 የሾርባ ማንኪያ አድርጋለሁ። ያው አትክልት ላይ ዘይት ሲበዛ ብዙም ጥሩ አይደለም፣ መብላት አንችልም ያው ከበዛ። ከዛ ነጭ ሽንኩርትና ዝንጅብሉ አብሮ የተፈጨውን አድርጋለሁኝ ማለት ነው። እንግዲህ በዛ አድርጌ ነው ነጭ ሽንኩርትና ዝንጅብሉን የምጨምረው፣ ጣዕሙ ቆንጆ ስለሚሆን። እርዱንም አድርጌ ያለሁኝ። እንግዲህ በመሀል እየቆራረጥኩ ነው የማደርገው ቪዲዮ እንዳይረዝም። አሁን እንደዚህ አድርጌ በደንብ ለውሰውና ጥቅል ጎመኑን ለቅለቅ አድርጌ ያለው። አለመጠበም ትችላላችሁ። ከታጠበ ቀድመን አጥበን ብናስቀምጠው ውሃ እንዳይተፋና በጣም መረቅ እንዳይኖረው ይረዳናል። በደንብ ድርቅ ብሎ ጥፍፍ ቢል በጣም ቆንጆ ነው። ያለዛ ውሃ ያመጣል። ድስቱንም ባንከድነው ጥሩ ነው። በውሃ አጥበን እንትን የምንል ከሆነ የባሰ በእንፋሎቱ ውሃ ስለሚተፋ ያስቸግራል። አሁን ፕሬሸር ኩከር ላይ ያደርግና ለ8 ደቂቃ አቆየዋለሁ ማለት ነው። እንዳልኳችሁ ያው ድርቅ እንዳይል ለዛ ነው ፕሬሸር ኩከር ላይ ማደርገው። ለ8 ደቂቃ አደርጋለሁኝ እንዲበስል ማለት ነው። እስከዛ እዚህ ጋር የሚቀጥለውን ዲሽ ለመስራት አዘጋጅቻለሁ። ቀይ ስር፣ ቃሪያ አለኝ፣ ቀይ ሽንኩርት፣ ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋር ደግሞ የተነጠረ ቂቤ ዘይት ይቅርታ
ዘይት አዘጋጅቻለሁ። ጨውና ነጭ ቅመም አዘጋጅቻለሁ። እንግዲህ ያኛው እስኪደርስ ድረስ ይሄንን እከታትፋለሁ ማለት ነው። እንግዲህ ከቀይ ስሩ በፊት ሌሎቹን ግብአቶች ነው የምከታተፈው። እንግዲህ ቀይ ስር በባህሪው እጅ ያበላሻል አይደለ? ለዛ ተቀድሞ ሌላውን ግብአት እከታትፋለሁ። ይሄኛውንም እንግዲህ የማደርገው ምንድነው ሽሪሚሪ ነው የማደርገው። በስሱ ከትፋለሁ ማለት ነው። ሌላውን ካዘጋጃጀው ከጨረስኩ በኋላ ይሄው ጥቅል ጎመኑ እንደምታዩት ደርሷል። ሽታው ልነግራችሁ አልችልም። በስሏል። ሙክክ ነገር አላለም፣ ግን ውሃ ስለተፋ አሁን ካንስል አድርግና ጨርሷል። እሱን አቆምና እንደገና መልሼ ሳቴል አረገዋለሁኝ። እዚህ ጋር ነጭ ቅመምና ጨው አደርጋለሁ። ያላሳየዋችሁ ነገር ምንድነው ቃሪያና ቀይና ነጭ ግሪን እንትናለኝ ቤል ፔፐር እና ኖርማል ቃሪያው አላብኛዋለኝ። እሱ አደርጋለሁ። ያኛው በጣም ነው የሚያቃጥለው ጣዕም እንዲሰጠው፣ ይሄኛው ደግሞ ለከለሩ ሲበላም በጣም ስለሚጣፍጥ እሱን አድርጌ ትንሽ አቆይና እንደምታዩት ምንም አይነት ውሃ የለውም። ምጥጥ አድርጎ ጥብስ ነው ያደረገው። እንዲህ በዚህ ሁኔታ ደርሷል። ወደሚቀጥለው ዲሽ እንሂድ። እንግዲህ ቀይ ስሩን በጣም በስሱ ነው የቆራረጥኩት የከታተፍኩት። እዚህም እንደምታዩት ነጭ ቅመምና ጨው አለኝ። ነጭ ሽንኩርት ነው ያዘጋጀሁት። ዘይት አለኝ። እንግዲህ በመጀመሪያ የማደርገው እዚህ ጋር ምንድነው እሳቴን አብርቻለሁ። ዘይቱን አደርግና ዘይቱ ትንሽ ሞቅ ካለ በኋላ ነጭ ሽንኩርቱን አደርጋለሁ ማለት ነው። ነጭ ሽንኩርቱ ትንሽ እሳት ከመታው በኋላ ከዘይቱ ጋር ጣዕም እንዲኖረው፣ እንግዲህ ዘይቱ ያው የተነጠረ ቢሆንም የነጭ ሽንኩርቱን ጣዕም እንዲይዝ ስለፈለኩኝ መጀመሪያ ነጭ ሽንኩርቱና ዘይቱን በደንብ አድርጌ አቁላላዋለሁ ማለት ነው። ያው ታውቁታላችሁ በደንብ ሲቁላላ ሽታውም ደስ ይላል። እንደገና ደግሞ መልኩን ይቀይራል። እንደምታዩት ያው በጣም ቅጥል ሳይሆን ትንሽ ለወጥ ሲል ታዩታላችሁ። ነጭ ሽንኩርቱም እንትን ያደርጋል፣ ሽሪንክ ስለሚያደርግ ትንሽ ይሆናሉ እና እሱን እንደዚህ ካደረግኩ በኋላ ቀይ ስሬን ያዘጋጀሁትን ቀይ ስር እንደምታዩት በስሱ ነው የቆረጥኩት የከታተፍኩት። እንግዲህ ቀይ ስሩን ስከትፍ እጄ መልኩን ቀይሯል፣ ሮዝ ነገር ሆኗል። እሺ ተመልካቾቼ እንግዲህ ያው ቀይ ስሩ መብሰል አለበት በደንብ አድርጌ ከዘይቱ ጋር እና ነጭ ሽንኩርቱ ጋር ጥብስ አደርገዋለሁኝ። መልኩን እየቀየረ ነው። እንደዚህ አድርጌ ከጠበስኩ በኋላ ታዩታላችሁ እየበሰለ ነው። ቀይ ሽንኩርቱን አላደረኩኝም ሙትት እንዲል ስላልፈለኩኝና የቀይ ስሩን መልክ ይዞ እንዳይቀር ስለፈለኩኝ መጀመሪያ አላደርገውም። መጀመሪያ ቀይ ስሩ ነው ያበሰልኩት የጥብስ ያደረኩት። አሁን ቀይ ሽንኩርቱን አደርገዋለሁ። ልዩነት አምጥቶ ሲታይ ለመልኩም ደስ ይላል ሲያዩት። ቀይ ስሩ ብቻ አይታይም፣ የቅንቱም ቀይ ሽንኩርቱም አብሮ ይታያል ማለት ነው። ሙትት አይልም እንደዚህ ስናበስለው። አሁን ከቀይ ሽንኩርቱ ጋር እንደዚህ አድርጌ አበስላለሁ። አሁን ጨውና ነጭ ቅመሜን አደርጋለሁኝ። እንደምታዩት ቆንጆ ሆኖ እየበሰለ ነው። እሳቱን በጣም ሎ አድርጌያለሁ እንዳያቃጥለው ማለት ነው። እንግዲህ ድርቅ ያለ ጥብስ ያለ አይደለም የሚሆነው፣ በጣም ቆንጆ ሆኖ ሞይስት የሆነ ነው። ውሃም አላደረኩኝም። እንደምታዩት ምንም አይነት ነገር አላደረኩም። በራሱ እየበሰለ ያለ እንዲህ በጣም ሽታው በጣም ነው ደስ የሚለው። ከዛ ቃሪያ አደርጋለሁኝ፣ ትንሽ ቃሪያ። ይሄ ቃሪያ በጣም ነው የሚያቃጥለው። አሁን የቃሪያውን ጣዕም እንዲይዝ ትንሽ ገልበጥ አድርገዋለሁ። እንደነገርኳችሁ እሳቱን ስለቀነስኩት
አሁን ወደ ገበታ እንሄዳለን ማለት ነው። በጣም በቆንጆ ሁኔታ በስሏል። በማቀርብበት ሳህን ላይ አዘጋጅቼ አቀርባለሁ ማለት ነው። እሺ ተመልካቾቼ አሁን ሁሉ ነገር ደርሷል። ወደ ገበታ እንግዲህ የሰራሁት ጣዕሙ ምን እንደሆነ ነግራችኋለሁ። ከላይ ደግሞ ሲያዩት እንዲያምር ፍሬሽ ቃሪያ ያስቀረውትን አደርጋለሁ። እንጀራዬን አዘጋጅቻለሁኝ። በጣም ቆንጆ ደስ የሚል ብዙም ዘይት ያልበዛበት ፈጣን ቀይ ስር እንደዚህ አድርገን መስራት እንችላለን። ጥቅል ጎመኑም ደርሷል እንደምታዩት ነው። በጣም ቆንጆ ሆኖ ሙክክ ያለ አይደለም። እንግዲህ ስቀምሰው ታዩታላችሁ። በጣም ብስል ነገር አላለም። ብዙም ሰዓት አልወሰደም። ይህን እንደዚህ አድርጌ አዘጋጅቻለሁ። እንግዲህ የሽምብራ አሳ እዚህ የሰራሁት አለ። ስሰራ አላሳየኋችሁም። ከዚህ በፊት ስለሰራሁት ደግሜ አልሰራውም ብዬ ለዛ ነው። እንግዲህ ሽምብራ አሳና ምስር ወጥ ቀዝቀዝ ሲል በጣም ቆንጆ ነው የሚሆነው። እንግዲህ ከአትክልታችን ጋር እንደዚህ አድርገን ማቅረብ እንችላለን። ሲያዩትም በጣም ነው የሚያምረው። በጣም ቆንጆ ነው። ሽታው ልነግራችሁ አልችልም። በጣም ቆንጆ ነው። እስኪ ቀምሼው ደግሞ እነግራችኋለሁ። በጣም ቆንጆ ነው። እንግዲህ ሽምብራ አሳ ከዚህ በፊት ስለሰራው ሰራ አላሳየኋችሁም፣ ግን ደስ ይላል እንደዚህ በአትክልት እና ሽምብራ አሳ ምስር ወጥ ቀዝቀዝ ሲል ሲያድር ደስ ይለኛል። በጣም ቆንጆ ነው። አትክልቶቹ እንግዲህ በጣም ሙክክ እንዲህ ስታዩት የበሰለ ይመስላል እንጂ በተለይ እንትኑ ስናኝከው ይሰማል። በጣም ቆንጆ ነው። በጣም ማቆም አይቻልም። እንግዲህ የጾም ምግብ መስራቱ ትንሽ የመላጡ ምናምን ይከብዳል እንጂ በጣም ጤነኛ ነው። የዛሬው ይሄንን ይመስላል። የጥቅል ጎመንና የቀይ ስር አሰራሪ ከወደዳችሁት ላይክ፣ ሼር ማድረጋችሁን አትርሱ። ለዚህ ቻናል ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ላለው በሼር በኮሜንት ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። በሚቀጥለው ስራዬ እስክንገናኝ ድረስ በቸር ይግጠመን። ሁላችሁም በያላችሁበት ሰላም ሆኖ ባይ